30 30 30 4250 የሚያስገኘው የእለቱ ጃክፖት ጀመረ 34250 ሲካፈል ላምሩ ሶስታ አይደርስም ብለዋል። የቅዳሜ ከሰዓታችን 7696 ኬኬ ብላችሁ ስትመጡ እዚህ አብረን እንሳተፋለን፣ አብረን እንውላለን፣ እንሸልማለን። ስትሸልሙ በጣም ደስ ይለናል። እግረ መንገድም እውቀት እያገኘን ተረትና ምሳሌዎቻችንን ሀገራችንን እያወቅን በመሆኑ ደግሞ እጅግ በጣም ያስደስታል። በድጋሚ ወደ ቅዳሜ ከሰዓት እንኳን ደህና መጣችሁ ለማለት እወዳለሁ። አንድ ጊዜ ግን ለእናንተ አያስፈልግም? ያስፈልጋል። እጣ እናወጣለን። እጣ አቤት እጣ። እሺ ታወጥልኛለሽ? አንድ እጣ ስጪኝ። ከዚህ አመሰግናለሁ። እዚች ታደርጊልኛለሽ? ይኸው አንድ እጣ አለም። እሺ አመሰግናለሁ። ይኸው ለዚህ ቡድን ውሰዱት። እሺ ዘመዴ አመሰግናለሁ። ወንድም አለም እውነት እናትና ልጅ ናችሁ እንዴ? ረብስንካ እንዴ ዛሬ በጣም አሪፍ ነገር ነው። ማን ነው ስምሽ? ማሚ መዲ እና አቤል ነው። እናትና ልጅ ናቸው። አጋጣሚ እዚህ ባለ ትዳሮችም አግኝቻለሁ አይደለ? ባልዮ ሄኖክና ስንታየ ባለ ትዳሮች ባልና ሚስት ናቸው። አንድ ደግሞ ሌላ ዘመድ አለ፣ ያጎት ልጅ አይደለ? ገጣሚው ዘፋኙ ታዲያ ዘፋኙ ቤተ ዘመድ ነው። ስለዚህ በዚህም ቤተ ዘመድ አለ። ምን ይላል መሃል ላይ ዳኛው? የቤተ ዘመዱ ይታያል ጉዱ። ይቅር በሉኝ ዛሬ በጣም። እሺ ስለዚህ እጣዎቹ እነማን እንደደረሳችሁ እናገራለሁ። የመጀመሪያው ባለ እድል ፊደል ቸ ቸ። ኦ ቫልዮ ፊደል ቸ። ያኛው ቫልዮ ከሆነ ይሄ ምንድነው? ሚስትየው። መልካም እድል። ፊደል ኘ። ኦ በጣም ሚዜ። ሁለታችሁ አንድ ቡድን ናችሁ። እናመሰግናል። አይ ባላንስ አድርጓል። አንድ ከዚህ እንቀጥላለን። ይሄ ደግሞ ማና ማን ይወጣው? አቤት ይሄ እሺ። ንጉሱ ሰ ይታው። ንጉሱ ሰ በጣም ጥሩ። ካንተ ጋር የሚሆነው ምረጥ። ለምን አትመርጥ? ማን ይሁንልህ? ካንተ ጋር ምረጥ። ሁሉም ፊደል ሀሌታውሃ ማን? ኦ በጣም ስለዚህ ሁለት ከዚህ ያላችሁ ማለት ነው። ድንቅ ነው። አራታችሁ መድረኩን ትይዛላችሁ። በውጭ ሀገር የምትኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን ወደ ሀገር ቤት በቴሌብር ገንዘብ መላክ ማስተላለፍ ትችላላችሁ። ለማ ለቤተ ዘመዶቻችሁም፣ እንዲሁም አንዳንዴ ለእኔም ቢሆን ችግር የለም፣ አይከፋም። ቴሌብር እናመሰግናለን። ክፍያችሁ የሚከፈላችሁ በቴሌብር ነው። ስለዚህ የቴሌብር ተጠቃሚ እንድትሆኑ ሁላችሁም እናበረታታችኋለን ማለት ነው። አንዴ ለቴሌብር በቀጥታ ወደ ውድድራችን እናልፋለን። ቴሌብሮች አብራችሁን ስለምትሰሩ እናመሰግናለን። አጭር ትውውቅ እናደርግና ወደ ጥያቄና መልሶ እናልፋለን ማለት ነው። ስማችሁና ከየት እንደመጣችሁ ብቻ ባጭሩ። ሄኖክ እባላለሁ፣ ከጉጂ። ሄኖክ ከጉጂ ታጠቅ። እሺ። አርሴ ማየለ እባላለሁ፣ ከጦር ኃይሎች። ያስፈራል ጦር እንዳፈሩ። እሺ። በሀብቱ መረድ እባላለሁ፣ ከሳሪስ። ማህደር ተስፋ እባላለሁ፣ ከካራ። በዚህ በኮተቤ። አቤት ስጋ። እሺ እናመሰግናለን። ለአራታችሁ መልካም እድል እመኛለሁ። የእሳቸው የገንዘብ ተቀባይ እሳቸው ናቸው። ባለቤት ከኋላ ልክ አገኛለን። ወዲያው ሂሳቡ እዛ ነው የሚገባው፣ እዛኛው ቴሌብር ላይ አገኛለን።
ሳቡዛኛው ቴሌብር ላይ ይገባል። መልካም እድል መኝላችኋለሁ። ህጉን ባጭሩ ነግራችኋለሁ። አንድ ጥያቄ 150 ብር ውጤት ያስገኛል። እናንተ ለመለሳችሁት በሙሉ ግራና ቀኝ ለወንድመቶቻችን ያልፋል፣ 100 ብር ያስገኛል እናንተ ማለት ነው። ጥያቄዎቹን አብረናያቸዋለን። ከየት እንጀምር? ከማን ጀምር? ቀኝ ምን አሉ? ከቀኝ ጀምራሉ። ከእናንተ እንጀምራሉ። መልካም እድል መኝላችኋለሁ። የመጀመሪያው ጥያቄ ታናሽ እህቴ ዳሽ ካልያዝኩ ብላ ከአባታችን ጋር ጭቅጭቅ ውስጥ ገብታለች። ፍቅረኛ ፍቅረኛ ተለመኒ። እሺ ቶሎ አንዴ ቃን ያላችሁ መኪና ካልያዝኩ ብላ ፒፒ ኮንኮላታ አይሻሪ። እሺ ሰዓት አልቋል። ጥሩ ነው። ሁለቱን የመለሳችሁት ለሁለቱ ስንት አላችሁ? 300 ብር አላችሁ ማለት ነው። ስለዚህ አራቱ አልተመለሰም። ሁለት ለእናንተ ሰጣለሁ። እጅ ያሳያችሁኝ 100 ላ። እሺ መንጃ ፍቃድ ካልያዝኩ ብላ። ኦ ብራቮ ብራቮ። መንጃ ፍቃድ በዚህ። እሺ አቤት። ጓደኛ። እሺ አቤት። ኤሌክትሪክ ካልያዝኩ ብላ። ይቺ ምንድነች? እፉ ነች። ታናሽ እህቴ ኤሌክትሪክ ካልያዝኩ ብላ ከአባታችን ጋር ጭቅጭቅ ውስጥ ገብታለች። ትያዝ አትያዝ? አትያዝ። አንድ ይቀራቸዋል። አቤት። አየር ካልያዝኩ ብላ። ትዳር ካልያዝኩ ብላ ያስኬዳል። እሺ በውድድራችን ህግ መሰረት አንድ ያልተመለሰ ጥያቄ አለ። ስለዚህ 150 ብር ቀጣይ ለምትመጡ ተወዳዳሪዎች ልከናል ማለት ነው። ተቀበሉ። 150 ሄደ። ያልመለሳችሁ ጥያቄ በሙሉ ብሩ ወደሚቀጥለው ሳምንት ነው የሚሄደው። ነው ወጥራችሁ ያዙ። በጣም ጥሩ። እንቀጥላለን። በሀገር ውስጥ የምትገኙ ደንበኞች ከውጭ ሀገር በሀዋላ በቴሌብር ማለት ነው ገንዘብ ሲላክላችሁ የሞባይል የአየር ሰዓት እና ጥቅል መግዛት ወይም ለወዳጅ ዘመድዎ መላክ የሚያስችል 5% ተጨማሪ ስጦታን ታገኛላችሁ። ከቴሌብር ነው። ጥያቄዎቻችን እንቀጥላለን። አሁንም ወደ ሁለተኛው ጥያቄያችን እናልፋለን። የእናንተ ተራ ነው። በጥሞና ትከታተላላችሁ። መልካም እድል። ዛሬ ጠዋት ቁርስ ለመስራት ዳይ ስከትፍ ጣቴን ቆረጥኩት። ድንች ፖዳዶ። እሺ ቶሎ። አቤት። ሽንኩርት። በጣም ጥሩ። ቃሪያ። ሪ ቃሪያ። ብራቮ። እሺ ቀጥሉ። ስጋ ከጋ ነው። ይለፈሽ። ቲማቲም። ብራቮ። አንድ ቀረ። ሙላት። ቋጥሩ እናንተ። ኧረ ቋጥሩ። ሙላት። በቃ እነ ደስ የሚሉ ልጆች ናቸው። በቃ ሰዓታቸውን እንጠብቃለን። ሙላት። ተመካከሩ። እሺ ጥሩ ነው። 5 መልሳቸዋል። በጣም አፖስቶል። የቀረችዋ አትክልት። ብራቮ። አስደናቂ ነው። ከስድስቱን 5ቱን መልሰዋል። ስለዚህ ብሩ እየጨመረ ይላል። ፉክክሩ በጣም ጠንክሯል። በዚህኛው ዙር ብቻ በመጀመሪያው ማለት ነው 750 አግኝታችኋል። አቤት። በርቱ እንጂ እናንተ በርቱ በጣም ጥሩ። በቴሌብር ዓለም አቀፍ ሐዋላ በየሳምንቱ ከፍተኛ ገንዘብ የምትቀበሉ 3 ደንበኞች ትመረጡና ወርሃዊ ያልተገደበ ፕሪሚየም ፕላስ የሞባይል ስጦታን ታገኛላችሁ ከቴሌብር። እሺ እንቀጥላለን። ሁለተኛ ጥያቄያችሁ ነው የሚሆነው። መልካም እድል እመኝላችኋለሁ። ቅድም ሁለት ነው የመለሳችሁት። አሁን ደግሞ አብረን እናያለን ማለት ነው። ሁልጊዜ ከመሸ ወደ ቤቴ ከገባው ብቻዬን ስለመሆን ዳሽ እይዛለሁ። ዱላ። ሳዱላ። ዱላ። አሪፍ። ተለሰን። እሺ ሁልጊዜ ከመሸ ወደ ቤቴ ከገባው ብቻዬን ስለመሆን መሳሪያ። ኦ ብራቮ። መሳሪያ። ይለፈኝ። እሺ በርቱ።
መኪና መኪና ይዛለ መኪና ብራቮ መኪና እሺ እሺ ሶስት መልሳቸዋል ጥሩ ነው እሺ ከቅድሙ አሻሽላቸዋል ማለት ነው ቅድሙ ለት አሁን ሶስት አምስት መልሳቸዋል ስለዚህ እኩል ናችሁ ማለት ነው 750 750 አሁን ቀጣዩ የእናንተ ነው የሚሆነው በቅድሚያ ግን ሶስት ጥያቄዎች ይቀራሉ ለእናንተ በቆል ማለት 100 ማለት ነው 100 ሁለቱን ጥያቄዎች እናንተ ትመልሳላችሁ የአንደኛው የሚተርፈውን ጥያቄ 7696 ኢኬ ብላችሁ ቤት ያላችሁ አተዘጋጁ 7696 ኢኬ አዘጋጁ ከሶስቱ አንዱ የተረፈው ለእናንተ ልካለው 300 ብር እንሸልማቸዋል ይመቻችሁ ሁለቱን ትመልሳላችሁ እሺ ወንድሜ ምንም ሁሉ ጊዜ ከመሸ ወደ ቤት ተገባ ብቻዬን ስለሞት ምንም ይይዛለሁ እንዳይደብሮ በቃ ፊልም ይይዛል ፊልም እሺ ሸጋ ነው ሁለት ቃ አንድ ይቀራቸዋል እሺ እሺ ወንድም አለ ምግብ ምግብ በጣም ጥሩ በጣም ጥሩ ስለዚህ አሁን ሰዓቱ የናንተ ነው ቤት ያላችሁ ታዳሚያን ወይም በስልኮቻችሁ የምትመለከቱ 7696 ኢኬ ላይ ያቺ መልሱ አንድ ደቂቃ ተሰጥቷቸዋል መልካም እድል ጥያቄያችሁት በነገራችን ላይ ባለፈው ሳምንት ላቀረብንላችሁ ጥያቄ ምላሽ የሰጠችው ሰላም ትባላለች ከየት እንደሆነች አልነገረችንም ሰላም እንኳን ደስ አለሽ 300 ብር በሞባይልሽ ይላክልሻል ይመችሽ መልሱን አብረን እናያለን መልሱን አብረን እናያለን ኦ ኮንትራክት አቆ አህ የማለም ሁሉ ጊዜ ከመሸ ወደ ቤት ከገባ ብቻ ስለሞን ኮንትራክት ይዛለ አሁን ይቃል እንትን ይያለን አይደል ከጥቂት ጊዜ በኋላ የሚጠፋ ይመስለኛል ኮንትራክት አው ላዳ ምናምን ሲያስ ኮንትራክት ይባል ነበር አሁን ራይት ይዛለ አይደል አሺ በጣም አመሰግናለሁ ጥሩ ጥያቄ ሁሉ ጊዜ ከመሸ ወደ ቤት ከገባ ብቻ ስለሞን ኮንትራክት ይዛሉ ኮንትራክት በነገራችን ላይ ታክሲ እና ምግብም ላጤዎች ኮንትራክት ይዛሉ ምግብም ያበላቸው ሰዎች ጋር ይፈርማሉ ይባላል ኮንትራክት በጣም ጥሩ ኮንትራክት አለብህ እንዴ ባሻ ሸጋኑስ ካው በጣም ጥሩ አሁን እናንተ ነው መልካም እድል እመኝላችኋለሁ አብረን እናያለን ኦፕ በጣም ከደከመኝና ከራበኝ ዳሽ መስማት አልፈልግም ሙዚቃ አው ተከከን እሺ አጥኙ በጣም ከደከመኝና ከራበኝ ዳሽ መስማት አልፈልግም ጭክጭክ መስማት አልፈልግም ጭክጭክ እሺ አሪፍ ነው ሙክሪ ወይ ለፈኝ በይ እሺ ወሬ መስማት አልፈልግም ቸጋ ጫጫታ እየሞላ ነው ጫጫታ ምን ተፈቀረ እሺ በጣም ጥሩ ነው ስትመልስ ወዘሮ ሚስ እየመዘገቡ ስንት ሺህ ገባ ሚስተር በጣም ጥሩ ሁለት ጥያቄዎች ወደናንተ አንድ ከዚህ ይሰጣሉ ሬዲዮ መስማት አልፈልግም አው በጣም አሪፍ እሺ አንድ ይቀራቸዋል እሺ በግድ መስማት አልፈልግም ያስከራል ያንተም ያስከራል በጣም ከደከመኝና ከራበኝ ችግር ሬዲዮ ጫጫታ ወሬ ሙዚቃና ጭቅጭቅ መስማት አልፈልግም ምን ይላል አበደን አልፈልግም አልፈልግም በጣም ጥሩ ስለዚህ የመጀመሪያው ዙር ውድድር ይሄንን ይመስላል ውጤቱን ከአፍታ በኋላ እነግራቸዋለሁ 7696 ኬክ ይላክ አንድ ሺህ 350 ነው እናንተ 1350 750
የመጀመሪያው ዙር ብቻ ግራና ቀኝ ያላችሁ 6 ጥያቄዎች በመመለሳችሁ 600 የኢትዮጵያ 600 የኢትዮጵያ ቤት ያላችሁ እንደተለመደው 300 ብር አላችሁ ለአንድ ጥያቄ። አጠቃላይ እንግዲህ ቤት እና ዚግራና ቀይ ያላችሁ 900 ገብቷል ማለት ነው። ስለዚህ በጫዋታችን ህግ መሰረት ትልቅ ቁጥር ላመጣ ወይም ትልቅ ብር ያሸነፈ ወደ ሁለተኛው ጃክፖት ወደ ዋናው ጃክፖት ውድድር ያልፋል ማለት ነው። እናንተ በኋላ ለሽልማት ትመጣላችሁ። እስከዚያው በሙዚቃ አረፍ በሙዚቃ አረፍ ትላላችሁ። በጣም እናመሰግናለን። ቀጣይ ውድድር ከናንተ ጋር ነው የሚሆነው ማለት ነው። 3 ጥያቄዎች ነው የምትጠየቁት። 3ቱን ስትመልሱ የእለቱን ትልቅ የጃክፖት ይዛችሁ ወደ ቤት ጃክፖቱ ምትወዳደሩት ለ30800 ብር ነው። ያ ማለት 3 ጥያቄዎችን ከመለሳችሁ በአማካይ አንድ ጥያቄ 10200 ብር ገደማ ማለት እኮ ነው። EBS ሲከፍልኩ ቀልድ የለም ጣጣ የለበትም። ለአንድ ጥያቄ ስንት ይከፍላል EBS? 10200 ስለዚህ ለሶስቱ ጥያቄዎች 30000 ብር በላይ አላችሁ ማለት ከቅድሙ ጋር ወደ 40 በሉት ወደ 40 ምናምን በሉት አይደለም ፋይናንስ በቴሌብር ዓለም አቀፍ ዋላ በየሶስት ሳምንቱ ከፍ ያለ ገንዘብ የምትቀበሉ 3 ደንበኞች ተመረጡና ወርሃዊ ያልተገደበ ፕሪሚየም ፕላስ የሞባይል ስጦታ ይበረከትላችኋል። ከቴሌብር ነው በቀጥታ ወደ ለቱ ጃክፖት እናልፋለን። እንዳይረሳ 30800 ለሶስት ጥያቄ ብቻ ነው የምንከፍለው። ከፍ ያለ ብር ነው። መልካም እንደለመኝላችኋለሁ። የውድድሩን ህግ ባጭሩ ነግራችኋለሁ። 3 ጥያቄዎች ናቸው ያሉት። 3ቱን ጥያቄዎች ስታሸንፉ ነው ጃክፖቱ የሚሰጣችሁ። ተረትና ምሳሌዎች ወይም አባባሎች ናቸው። ለ3ቱም ጥያቄ ፍንጭ የሚሆኑ ወይም መነሻ የሚሆኑ የአማርኛ ፊደሎችን እናንተ እንድትጠሩ ለእያንዳንዱ ጥያቄ 4 እድላላችሁ። ነገር ግን የመጀመሪያውን ጥያቄ ካልመለሳችሁ ሌሎቹ ስለማይከፈቱ እዛ ላይ ያበቃል ማለት ነው ጫዋታው። ጫዋታው እንዳያበቃ በርቱ። ግራ ቀኝ ያላችሁ ምን እናረጋለን? እንቆጥራለን እንዳይመለሱ ነው። አንድ ላይ ይሻላል እያሉ ነው። ኮሚሽን ካላችሁ አሪፍ ነው። የነሱ ካልተመለሰ ለአንድ ጥያቄ ለእናንተ ደግሞ 300 ብር እንከፍላለን ማለት ነው። ስለዚህ ለእናንተ መልካም እድል እንመኝላችኋለን። ይሄ ብር እዚህ ቤት የገባ ግን ፌሽታ ነው። ባልና ሚስቶች እየተሳሰቡ ነው። ምን እንገዛለን ነው ጥያቄው። እንዴት እናደርገዋለን ነው ጥያቄው። ለሁሉም ነው። መርሃባ ቃል ያዙ፣ መዝግቡ። ለማንኛውም ወደ ጥያቄዎቻችን እናልፋለን። መልካም እድል እንመኛለን። ይሄን ይመስላል። ምረጡ። ሁለተኛው እሺ፣ ሁለተኛውን እንከፍተዋለን። ኦፕ እሺ፣ ይሄን ይመስላል። ለ የሞላ እንደዳለ ማለት ነው። ካለ ለ አለ። እሺ ወንድም በ አለ። ሌላም በ። እሺ እህቴ ሰ ገባለው። አለ ገባ። አንድ ቀርሃል። አንድ ድላ አለ ገና። መ አለ። ዋው! አሁን መልሶ አንዱቅ። ይሄ በጣም ትልቅ ፍንጭ ነው የተሰጣችሁ። አንድ ደቂቃ አላችሁ። በደንብ አስቡበትና መልሷን ቁጭ ስታደርጉ ሁለት ሌላውን ከፍታለን ማለት ነው። ሌሎቻችሁ ድምጽ እንዳታሰሙ እንዳታስበሉ የራሳችሁ። መልካም እድል። መብላቷን ሳታውቅ እጇን ታጥባ በላች። መብላቷን ሳታውቅ እጇን ታጥባ ታጠበች። ሙሉት ሙሉ ነገር። አቤት! መብላቷን ሳታውቅ እጇን ታጠበች። ብራቮ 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 ብራቮ። ግን የለም መብላቷን ሳታውቅ እጇን ታጠበች። ማነች? ይሁን ግድ የለም። 30800 ነው። 30800 እየገሰገሰ ነው። አሁን መልካም እድል እመኝላቸዋለሁ። ምረጡ ደግሞ አሁን ከአንድና ከሶስት ሸጋሉ። አቤት! እድሉ ይሰጣል ተብሏል። ጎሽ! ሶስተኛውን አብረን እንከፍታለን። መልካም እድል። ልክ እንዳሁኑ ኦ፣ እቺ እንደውም አጠር ያለች ነች። 4 የፊደል እድል አላችሁ። ትነግሩኛላችሁ። እየሞላ እንሄዳለን። መልካም እድል። ብራቮ። ተ አለ። አሪፍ ነው። ተ። እሺ። አ እሺ። ሁለት ድል ይቀራቸዋል። ቀ አያያያያያ አንድ ድል አላችሁ።
አይዞኝ ሰ ሰ እሺ ሰም ይለም ችግር የለም በታ ተሞክራላችሁ እንግዲህ ድላችሁ ነው አንድ ታ አለች መጨረሻው ከፊደሎች ሁሉ ብቻኛ ፊደል ማነች ታ መልካም ድል ዳሹን ተቆጥሩትና ታዛ ላይ መታርፍበትን ተሞክራላችሁ እሺ ጥሩ ነው አካሄዳችሁ በጣም አሪፍ ነው የመጀመሪያውን መልስ መደም ባውቃችኋል በጣም አስደስታችሁናል ሁለተኛው ያው ፊደል ነው ዕቀት ሳይሆን እዚህ ጋር ድል ብቻ ነው የሚያስፈልገው እድል ነው ያላገኛችሁት ስለዚህ ታ የምትል ፊደል ብቻ ነው በሷ ደግሞ ገምቶ ይሄን ተረትና ምሳሌ ማምጣት በጣም አስቸጋሪ ነው እናውቃለን ስለዚህ በጣም እናዝናለን አልተሳካም ነገር ግን የመጀመሪያው ሽልማታችሁ ሺካ ምናምን በኋላ እዚህ መታችሁ ትረከባላችሁ በጣም እናመሰግናለን እናመሰግናለን እሺ ስለዚህ ባላችሁበት ባለ 300 ብሩን መሞከር ትችላላችሁ ሶ አንድ ፊደል ነው ያለው ስለዚህ በጣም አስቸጋሪ ስለሆነ እንግዲህ በቅዳሜ ከሰዓት ስም አንድ ፊደል መርቀናል ፊደል ስጡኝ ሁለትን መርቅ የ አቤት የ የ የ አለ ሐሪፍ አሁን ይመልሳል እሺ አንድ ልጫል መርቀላችሁ ሌላ ተጨማሪ በቴሌብርስ ከ እሺ ከየለም ያናታ ናቸው ያሉት ሁለት ተጨማሪ ድሎች ሰጥቻቸዋለሁ ስለዚህ በዚህ የሚሞክር ከሌለ መልሱን እናየውና ወደ አንደኛው እናልፋለን ማለት የሚሞክራለ የለም ኦፕ መልሱን ነው ለሆናም በሬ ጭድ ያዝለታ ለሆናም በሬ ጭድ ያዝለታል ባራዳ ቆቆ ይመቸው ተያለሽ ሆዳምኖ ጭድ ተሰጠው ይመቸው እሺ አንደኛው ጥያቄ አለ እሱን በጋራ እንሞክራለን የ300 ብር ሽልማት ያሸልማል ማለት ነው አንደኛው ኦፕ በቴሌብር ዓለም አቀፍ ሐዋላ የተላከለውን ገንዘብ ግብይት ለመፈጸም የመብራት የቴሌኮም የዴሲቪና ሌሎች አገልግሎት ክፍያዎችን እንዲሁም የትራፊክ ቁጣት ለመክፈል ያገለግላል ቴሌብር እናመሰግናለን ወደ መጨረሻው ጥያቄ አልፈናል እድል ተሰጡኛላችሁ አራት ፊደል እሺ ወንድም ለ ታዋጣላችሁ አለ ሐሪፍ እሺ ከዚህ መደዳ ፊደል ስጡኝ በ በ አለ ሐሪፍ ሁለት አባቀለ ይቀራችኋል ገና እሺ መ አለ ከረብሲንካ ገሰገሰ አንድ ይቀራችኋል ፊደል አትከፍሉ አልከፍላችሁ ምንድነው እንዲ ሲሪየስ የሚያደርጋት ምን ፊደል ስጡኝ አቤት ሰ እሺ በእነዚህ መ ብና ላሉ ሶስቱ በእነዚህ ሞክሮ ተረትና ምሳሌ ሙሉ ላረጋለኝ 300 በግል ነው የሚከፈለ 300 300 እሺ እዚሁኝ ለካ እዚሁኝ ሳይቸው ነው በጣም ምን ታምሩት ቆሜ ለካ አስጨንቂያችሁ ነበር ደስ ላላችሁኝ አንድ ጨምራለሁ ምረቅ አንድ ምራቂ መርቅ ያለው አንድ መርቀናል አንድ ፊደል ስጡን እሺ ቀ አለ ስለዚህ አሁን ሙሏትና ተረትና ምሳሌ ሙሉ አርጉልኝ እኔም ልነሳበት ካልመለሳችሁ አልነሳ እሺ በጣም ጥሩ ድል ነበር አመለጠ ሚሞክር ጣፋ ስለዚህ ብዙ ድሎች ተሰጥቷቸዋል ትንሽ ጠጣር ብሎባቸዋል መሰለኝ ለማንኛውም መልሱን እናያለን ይሄ ማለት ምን ማለት ነው ሶስቱም አልተመለሱም ማለት ነው አንዱ ተመልሷል ኦኬ እዛ ዲስኳሊፋይድ ስለሚሆን እሺ መልሱን እናያለን ኦፕ ቀላል ጥያቄ ነበር ለከበው ዘመደ ብዙ ጠላው ቀጭን ነው አዎ በጣም የተለመደ
ተረትና ምሳሌ ነበር እንግዲህ አልተሳካም ለማንኛውም ቢሳካም ባይሳካም ወዳጆቹ አራታችሁ ቦታ ቦታችሁን ትይዛላችሁ ወደ ሽልማቱን እናልፋለን ማስተር 96k ብላችሁ የመጣችሁ የንግባባለን ተወዳዳሪዎች ሁላችሁንም በጣም እናመሰግናችኋለን። ስለዚህ ስንት አገኛችሁ እናንተ? 750 ሲካፈል ለሁለት 375 አካፍሎን ይጠብቀው። የእናንተ ስንት ነበር? 675 ኦሬዲ አካፍላችሁ ታ 1000 ስንት ነበር? 1350 ነበር ሲካፈል ለሁለት 675 እናንተ ጋር 375 ደስ የሚለው ምንድነው ያራታችሁ 75 አለ የ75 ቤተሰብ ነው እናመሰግናለን ስለዚህ በቴሌብር ስልካችሁ ላይ ገንዘቡ በፍጥነት ይገባላችኋል ማለት ነው። እናንተም ጋር የተለየ ነገር የለም ቀድም እንደገለጽነው ነው 600 አግኝታችኋል 100 ያገኛችኋላችሁ 200 ያገኛላችሁ እንደዛ ስለዚህ እናንተም በቴሌብር ይገባል ቤት ላላችሁ የመጀመሪያው መላሽ 300 በቴሌብር እንልካለን ይመቻችሁ በቴሌብር ዓለም አቀፍ ሐዋላ የተላከላችሁን ገንዘብ ከቴሌብር ወኪል ወይም ከሽያጭ ማዕከሎቻችን ወጪ ማድረግ ትችላላችሁ አንድ ወደ ባንክ አካውንታችሁ ማስገባትም ትችላላችሁ የቴሌብር አማራጮች ናቸው ቀጣይ ሳምንት ጃክፖቱ 36250 ገብቷል ቴሌብር ምቹ ነው ቀላል ነው ቀልጣፋ ነው አስተማማኝ ነው ቻው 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 ቻው